በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሆሳዕና ሆሳዕና እምትእንተ አቡነ ዳዊት ሆሳዕና እምትእንተ አቡነ ዳዊት ቡርክት እንተ ትመጽእ መንግሥት ቡርክት እንተ ትመጽእ መንግሥት ቡርክት እንተ ትመጽእ። ሆሳዕና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ከስምንቱ የአብይ ጾም እሁዶች አንዱና የመጨረሻው ሳምንት ተብሎ የሚጠራው ከትንሣኤ ቀድሞ የሚገኝ የሕማማት መግቢያ ዋዜማ ነው። ሆሳዕና አስቀድሞ ካለው ረቡዕ ጀምሮ የሚታሰብ ታላቅ የቤተ ክርስቲያን የበዓል ቀን ሲሆን በዚሁ ሰንበትና በዋዜማዎቹ ዕለታት ብዙ የጾመ ድጓ፣ ብዙ የሆሳዕና መዝሙሮች ይዘመራሉ። ሆሳዕና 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 ለወልደ ዳዊት። አስቀድሞ በነቢይ እግዚአብሔር ዘካርያስ እንደተነገረው በትንቢተ ዘካርያስ ምዕራፍ 9 ቁጥር 9 ላይ አንቺ የጽዮን ልጅ ሆይ እጅግ ደስ ይበልሽ፣ አንቺ የኢየሩሳሌም ልጅ ሆይ እልል በይ፣ እነሆ ንጉሥሽ ጻድቅና አዳኝ ትሑትም ሆኖ በአህያም በአህያይቱም ግልገል በውርንጭላይቱ ላይ ተቀምጦ ወደ አንቺ ይመጣል፣ ሰላምንም ይናገራል በማለት እንደሚመጣና የሰላምንም ብስራት እንደሚያበስር ተናግሮ ነበር። ሲመጣም ሁሉም ፈጥነው ልብሳቸውን ወሰዱ፣ በሰገነቱም መሰላል እርከን ላይ ከእግሩ በታች አነጠፉት። ቀንደ መለከትም እየነፉ እዩ ነግሷል አሉ። ሆሳዕና እምትእንተ አቡነ ዳዊት ሆሳዕና እምትእንተ አቡነ ዳዊት ቡርክት እንተ ትመጽእ መንግሥት ቡርክት። የሆሳዕና በዓል በቤተ ክርስቲያን ጌታ ወደ ቤተ መቅደስ ሲገባ ሕዝቡ ጸበርት ወይንም ዘንባባ በመያዝ ቡሩክ ዘይመጽእ በስመ እግዚአብሔር፣ በእግዚአብሔር ስም የሚመጣ የተባረከ ነው በማለት ስለተቀበሉት ይህን በማሰብና በማድረግ በቤተ ክርስቲያናችን ዘንባባ ለክርስቲያኑ ይታደላል። በቤተ ክርስቲያን በአራቱ ማዕዘናት ይህንን በዓል የሚጠቅሱ የቅዱስ ማቴዎስ ምዕራፍ 21 ቁጥር 1 እስከ 17 የቅዱስ ማርቆስ ምዕራፍ 11 ቁጥር 1 እስከ 10 የቅዱስ ሉቃስ ምዕራፍ 19 ቁጥር 29 እስከ 38 እና የቅዱስ ዮሐንስ ምዕራፍ 12 ቁጥር 12 እስከ 15 ይነበባሉ። በሆሳዕና ዕለት ከሌሎች እንስሳት ይልቅ ጌታን ለመሸከም ለክብር የበቃችው አህያ ናት። ጌታን የተሸከመችው አህያ ከዚህ በፊት ያላየችውና ያልተደረገላት ክብር ተደርጎላታል። አህያ ከዚህ በፊት እህል ተሸክማ በዱላ እንደበድባት ነበር። ነገር ግን በሆሳዕና ዕለት እንኳን በዱላ ልትደበደብ ቀርቶ ሰዎች በእርሷ ላይ ለተቀመጠው ጌታ ሲሉ ልብሳቸውን ሁሉ እያነጠፉለት በንጣፍ ላይ ትራምዳለች። ኢየሩሳሌም ሲደርስ ከገጹ ብርሃን የተነሳ ከተማዋ ብርሃን ሆነች። ሕዝቡ የሆነውን ሊያዩ ወጡ። ሕፃናት ፀሐይ ስትሰግድለት መላእክት ከበው ሲያመሰግኑ ታይተው በመንፈስ ቅዱስ ተመርተው የሰሌን ዝንጣፊ ይዘው ሆሳዕና በአርያም፣ ሆሳዕና ለወልደ ዳዊት፣ ቡሩክ ዘይመጽእ በስመ እግዚአብሔር እያሉ አመስግነዋል። ሆሳዕና ማለት በልዕልና ጸንቶ የሚኖር መድኃኒት ማለት ነው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል
ወለመስቀሉ ክቡር አሜን።